ሰላም ሰላም በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች የእግዚአብሔር ሰው ነብይ ደረሰነኝ ታላቅ የምስራች ይዤላችሁ መጥቻለሁ። በመላው US አሜሪካ ያላችሁ እንኳን ደስ አላችሁ። እግዚአብሔር አምላክ በሰጠን ጊዜ በእግዚአብሔር ፍቃድ አስደናቂ የሆነ የፒኤችዲ ካምፔን ፕሮፌሲ ሂሊንግ ኤንድ ዲሊቨራንስ ካምፔን ተዘጋጅቶላችኋል። በመላው US አሜሪካ ያላችሁ በዋሽንግተን ዲሲ እና አካባቢው ያላችሁ ሁላችሁም በዚህ አስደናቂ ፕሮግራም ላይ ተጋብዛችኋል። እግዚአብሔር አምላክ ረድቶኝ ወደዛ ወደ አሜሪካ መጥቼ በዛ ያሉትን ቅዱሳን ለማገልገል በእግዚአብሔር ልጅ በክርስቶስ ኢየሱስ ቸርነት በእግዚአብሔር ጸጋ እዚህ ደርሻለሁ። ስለዚህ ሁላችሁም በመላው US አሜሪካ ዋሽንግተን ዲሲ አካባቢ ያላችሁ ቨርጂኒያ ላይ መጀመሪያ ፕሮግራሚን አድርጋለሁ። ይሄ ፕሮግራም አድራሻው ክራይስት ዶሚኒየን ቻፕል ውስጥ 10326 ባትል ቪው ማንሳስ VA ቨርጂኒያ 2109 አድራሻ ላይ መታችሁ ይሄንን ፕሮግራም ኦገስት 9 and 10 ከ 7 PM ጀምሮ ፕሮግራማችን ይጀምራል። በዛ ፕሮግራም ላይ መታችሁ ይሄን ፕሮግራም እንድትካፈሉ። በዚህ ፕሮግራም ላይ በጣም ብዙ ሰዎች ከተለያየ የአጋንንት የጨለማ እስራት ይፈታሉ። እግዚአብሔር አምላክ በፕሮፌቲክ ዳይሜንሽን የብዙዎቻችሁን ሚስጥር የብዙዎቻችሁን ችግር ይፈታል። እንደገናም ደግሞ ለታመሙ ሰዎች በደዌ ላሉ ሰዎች ሁሉ እጸልያለሁ ብዙዎች ይፈወሳሉ። ይሄን ፕሮግራም ሚስ እንዳታደርጉ ለሁላችሁም ማሳሰብ እፈልጋለሁ። ምናልባት በዚህ ፕሮግራም ላይ ዲቴል መረጃ ፈልጋለሁ የምትሉ ሰዎች ስልክ ቁጥሮችን ደውላችሁ ዲቴል መጠየቅ ትችላላችሁ። አስቀድማችሁ ደግሞ በጎግል ፎርም ላይ ሲቶችን ወይም ቦታዎችን ሪዘርቭ ማድረግ ትችላላችሁ። ጌታ ኢየሱስ የተባረከው በዛ ድንቅ ነገር ይሆናል። በኦገስት 9 እና ኦገስት 10 ነው ፕሮግራማችን የሚሆነው። የሚጀምረው ሁል ጊዜ 7 pm ባገሩ ሰዓት አቆጣጠር 7 pm ላይ ነው። ኢንፋክት ከ 7 በፊት ከ 6 ጀምሮ ሴትል ማድረግ እንጀምራለን። እግዚአብሔር አምላክ በዛ ድንቅ ነገር ያረጋል። ቅዱሳኖች ሁላችሁም ይህ በጣም አስደናቂ የእግዚአብሔር እጅ የሚገለጥበት ድንቅ ጊዜ ለሁላችሁም በረከት እንዲሆን በእግዚአብሔር ፊት በብዙ የጸለይኩ ነው ጸልያለሁ። ጌታ ኢየሱስ ክርስቶስ ታሪካችሁን ይቀይራል። አስደናቂ ጊዜ ይሆናል። ሁላችሁም ተጋብዛችኋል። ጌታ ኢየሱስ ይባርካችሁ። ምናልባት አድራሻውን ሙሉውን ደግሞ ከስር እንጽፍላችኋለን። ኮንታክት አድርጉን። GPS ሎኬሽን ይቀመጥላችኋል። ኮንታክት አድርጉ። ጌታ ኢየሱስ ይባርካችሁ። ተባረኩ። ቨርጂኒያ ላይ እንገናኝ። ዲሲ እግዚአብሔር አምላክ ይባርካችሁ። ተባረኩ። መልካም ቆይታ ይሁንላችሁ።